سلام ودي مفتي بيت بيت سابوش عند من دناجو قدي زاري ليه تبال اقرارب نودن انت يتكسثنو بزاريو فيديوهاتشن وندلج عانشيلين برو فكر اندقنا اندي اقرش اندق ادمون ديون متادر كيباتشو منقدوش يالن ما مارادن مالتنو قدي لرجم جيزي عبروشينا برادج بثلا يو مكناتوش فكرو ليك انس چلالي لش ينا برو سميث ليك ازاق ازي چلال نا اهين ستمالكا چي عندك أدمون ديودش انديت مادرك اندالة بش لتاسبي تشالش برغت اندقنا انديودش مادرك يتشالال واندلج اندقنا انديودش اندق أدمون ديودش اندق أدمون دي فالكش اندق أدمون دي انقبق قبلش مادرك يتشالال نقرقن مجمّر يا موقع اللب بش نقرال واندلج لامندنو عانش لينا بروف اللاقوت يمي وردو لامدنو يميك انسو لامدنو انداد رومي هونو لامدنو انداد رومي انقبق قبلش لامندنو ميلون تياكي مجمّر يا موقع ممدلس هاللبن مكنياتو تشوبزونا تشو قن كان نجيستو وانو نو تشونا ملكت يمجمّرون اگر بات عم لتطف بلا شبات ليهوني چلال واندلج بات عم لتطف ستي بات اي فلقم اينن براسش بيو تشايتشو ليهوني چلال وردقمو اهين لاموك ليلا يا نيوكلار ساينس وقات هيت ايكم بات عم باقرب كارلو سوش براسش نكوان باتيو باقربش بارلو سوش مارغا قد امتشونا اگرنو ليلا نيو مكنيات كانشي تشالي سيت سياغين ويمياغين يسي مسلو مندنو كانشي تشالي سيت مالت كاراسو بوينت اوف فيو كاراسو انصار كاراسو ييتا براسو اردد ياتشي سيت كانشي تشالش نات بلو سياسب ليركش ويم ليششش يشيلال انشي لي نبرو فلاغوت ليقنس ليقزقز يشيلال زي قال ليلو موقع يالبش نغر وندوج ليلا يفكرنتو سيغبو اور دغمو سايغبو مانشين كالفلغوش افاوتتو الفلغشم ايلوشم ايي بتام اسچغاريو نغراچو نو وندوج ويم وندوج سنبال مالت نو ليلا وندلج لا يفلغش يميشيلبت ثوستنيو مكنيات بسراو نيتاو ليون يشيلال عندان دي غيزي ريلي انشين سايفلغش قرتو سايحون سراو غن ميگباشن اينت غيزي انداي ساتش ادرغوت ليون يشيلال اور دغمو سراونا استاكوم منالبات فلاغوت وردو ليون يشيلال نغروشم اندرستان ساتاريو قرتش ليون يشيلال عندان دي غيزي عندان دي غيزي يسراو هنيتا اياوخش انكون سلميگباش فكر سلمتفلك ينكبكابي سلمتفلك سيت ليش سلاهونش انزي نغروش عندان دي غيزي كونسيدر يار مادرك نغروش لتكبي تشالش كن ያው በስራ አጋጣሚ ወይም በስራው ሁኔታ ላይፈልግሽ የሚችልበት እድልም አለ ያልፈልግሽ መስሎ ሊሰማሽ የሚችልበት አጋጣሚ አለ ሲጋ በደንብ ነገሮችን ጥርት አርገሽ ማየት መቻል ይኖርብሻል ከዚህ በተጨማሪ ስራ ከመይበዛበት ወንድ ጋር ፍቅር ከመጀመርሽ በፊት ማወቅ ያሉብሽ ነገሮች በዚህ እዚሁ ቻናል ላይ ሰሮት ቪዲዮ አለ እሱን ከዚህ በኋላ ገብተሽ ብትመለከቺ መክረሻለሁ አራተኛው እና የመጨረሻው በቤተሰብ ሁኔታና በህይወቱ ጣውረዶች አንዳንድ ጊዜ በቤተሰብ ግፊት ሊሆን ይችላል አንዳንድ ጊዜ ቤተሰብ ውስጥ ባሉ አለመግባባቶች ሊሆን ይችላል አንዳንድ ጊዜ ደግሞ ህይወት ራሷ የምትወረውርበት የራሷ ጣጣሮች ይኖራሉና እነዛ መቋቋም ሲያቀተው ላንቺ የሚገባሽን ጊዜ ላይሰጥሽ ይችላል ይለሽ ወደ ኋላ ሊል ኦር ደግሞ ከኔ የተሻለ ሰው ይገባታል ብሎ ሊረቅሽ ይችላል ይሆናል ሶ ወንድ ልጅ በእነዚህ ምክንያቶች ሊረቅሽ ይችላል ኖርማሊ ምክንያቶቹ እነዚህ ብቻ ናቸው ማለት ባይሆንም ዋና ዋናዎቹ በጣም ብዙ ጊዜ የሚያጋጥሙ ብዙ ጊዜ የሚከሰቱ በስራ አጋጣሚ የሚያዩዋቸው ምክንያቶች እነዚህ ሆኖ ነው ማገኛቸው ማለት ነው የዛሬው ትምህርት ዋና አላማ የትኛውም አይነት ምክንያት ይዞት ቢሆን እንኳን ልጁን ወደ አንቺ መመለስ የምትችልበትን መንገድ ማየት ነው ፍቅረኛሽ ላንቺ የነበረው ፍላጎት ከፍ እንዲል የሚያደርጉ ነገሮችን ከመመልከታችን በፊት ማድረግ የሌሉብሽ ነገሮችን እንመልከት የፍቅር አጋርሽ ፍላጎት ከፍ እንዲል ማድረግ የሌሉብሽ ነገሮች በመጀመሪያ እንመልከት የመጀመሪያው መለመን ወይም መለማመጥ ነው ይሄ በፍጹም አስፈላጊ አይደለም ሁለተኛው ሁል ጊዜ በሱ ዙሪያ መገኘት ሁል ጊዜ በሱ ሰርክል ውስጥ ለመሆን ጥረት ማድረግ ሁል ጊዜ የኛ አይነት ፍላጎት ውስጥ መግባት በፍጹም አስፈላጊ አይደለም ስለዚህ ይሄን ማድረግ የለብሽም ሌላው ሶስተኛው ስልክ በመደወል ወይም የጽሁፍ መልእክት በመላክ ማጨናነቅ የለብሽም እዚህ ጋር ማጨናነቅ ስልሽ በፍጹም መላክ የለብሽም አላጨናነቅኩትም አይነት ሴንስ ውስጥ እንዳገቢ ማለት ነው ሶ በፍጹም መላክ የለብሽም አራተኛው ጥፋቴ ምንድነው እያልሽ መጠየቅና መለመን የለብሽም አስረዳኝ ለወቀው ምን አጥፍቼ ነው ምን በድዬ ነው ምን አረጌ ነው ምናምን እያልሽ የሆኑ የሆኑ ሪዝኖችን እንዲሰጥሽ አጠብቂ እነዚህ ነገሮች በፍጹም ማድረግ የለብሽም ሶ እነዚህን አራት ነገሮች በፍጹም ማድረግ የለብሽም ማለት ነው አሁን በቀጥታ ማድረግ ወዳለብሽ ነገሮች እንሂድ የመጀመሪያው እሱን መከታተልሽን ማቆም ነው እዚህ ጋር በደንብ እንድታዳምጪኝ ይፈልጋለሁ ወንዶች ከመታሳደዳቸው ሴት ይልቅ ራሳቸው አሳደው ይግላቸው የሚያደርጓትን ሴት ይፈልጋሉ ያቺን ሴት ሲያገኙ ደስታቸው ከፍ ይላል ከብዙ ልፋትና ከብዙ ትግል በኋላ ሲያገኙሽ የሆነ ያሸናፊነት ስሜት ይሰማዋል የዛ ያሸናፊነቱ ሽልማት ደግሞ አንቺ እንድትሆኚ ይፈልጋል ማለት ነው ስለዚህ በቀላሉ የሚያገኙሽ ከሆነ በፍጹም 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 የሚከባሽ ነው ዋጋ አይሰጥሽም ስለዚህ
የመጀመሪያው ነገር መከታተልሽን ማሳደድሽን ማቆም። ምንድነው መከታተል? ምንድነው ማሳደድ? ለትይትቻለሽ ማሳደድ ወይ መከታተል? አንደኛ ያለማቋረጥ መደወል፣ ያለማቋረጥ የጽሁፍ መልእክት መላክ፣ ያለማቋረጥ እንድትገናኙ ቀጠሮ ማስያዝ እና እንደዚህ አይነት ነገሮች ማድረግ ማሳደድ ወይ መከታተል ተብሎ ይያዛል ማለት ነው። ስለዚህ እነዚህ ነገሮች የምታደርጊ ከሆነ አንቺን የሚከታተልበት አንቺን ለማግኘት ጥረት የሚያደርግበት ምንም ምክንያት አይኖርም። ሊያገኝ ሲፈልግ ከላክሽለት የጽሁፍ መልእክት ለአንዱ ምላሽ መስጠት ወይም ደግሞ ስትደውይለት በደጋርጎ ማዋራት ነው። ይሄን ደግሞ የሚያደርገው ብዙ ጊዜ በትክክል ስለፈለገሽ ሳይሆን ወይ ሲደብረው ወይ ደግሞ ካንቺ የሆነ ነገር ሊያገኝ ሲፈልግ ያቺን ነገር ሊያደርግልሽ ይችላል ማለት ነው። ስለዚህ በተቻለሽ መጠን መደወል፣ የጽሁፍ መልእክት መላክ፣ እንድትገናኙ ቀጠሮ ማስያዝና መሰል ነገሮችን አታድርጊ። ቀደም እንደነገርኩሽ ነው፣ ወንድ ልጅ ላለፋበትና ዋጋ ላልከፈለበት የፍቅርነት ቦታ የለውም፣ ግድ የለውም። ስለዚህ በተቻለሽ መጠን እሱን መከታተልሽን አቁሚ። ይሄ የሱ ስራ ነው፣ ያንቺ ስራ አይደለም። ሴት ልጅ በባሌም በቦሌም በሰላሌም ብሎ የራሱ ማድረግ የሱ ስራ ነው። ይደሰትበታል፣ ኢንጆይ ያደርጋል። እንደገና ደግሞ ሲያገኝሽ ከልቡ ይወድሻል፣ በስስት ያይሻል፣ ይንከባከብሻል፣ ይወድሻል፣ ያፈቅርሻል፣ የምትፈልጊውን ነገር ያደርግልሻል። ለምን? ዋጋ ከፍሎብሻል። ሁለተኛው ማድረግ ያለብሽ ነገር ከስልክሽ መራቅ ነው። የመደወል የጽሁፍ መልእክት የመላክ እንደዚህ አይነት አባዜ ካለብሽ ቢያንስ ለአንድ ቀን ከስልክሽ መራቅ አለብሽ። አሊያም ደግሞ ስልክሽን ስዊች ኦፍ ማድረግ፣ ካልሆነም ፍላይት ሞድ ላይ ማድረግ፣ ካልሆነም ቤትሽ ትተሽ ወደምትሄጅበት መሄድ። ሲደውልልሽ ወዲያው ብድግ አድርገሽ የምታወሪው ከሆነ፣ የጽሁፍ መልእክት ሲልክልሽ ወዲያው ምላሽ የምትሰጪው ከሆነ ሶ ኤኒ ታይም ሊያገኝሽ እንደሚችል ኤኒ ታይም በደወለ ሰዓት ሊያገኝሽ እንደሚችል ስለሚያስብ እንደዚህ አይነት ሴት ከሆንሽ ሌላ የራስሽ ህይወት የሌለሽ ይመስለዋል። ሁልጊዜ እሱ ጠባቂ እንደሆንሽ ይሰማዋል። ስለዚህ በተቻለሽ መጠን ትንሽዬ የምትባል ሚስጥራዊነት ሊኖርሽ ይገባል። ለምሳሌ የጽሁፍ መልእክቱን ባልመለሽበት ጊዜ፣ ስልኩን ባላነሳሽበት ጊዜ ምን እያደረገች ነው? ከነማ ጋር ናት? እንደዚህ አይነት ሀሳቦች ወደ አእምሮ እንዲመላለሱ ታደርጊያለሽ። እንደዚህ አይነት ነገር ስጪው። ሶስተኛው ከሌሎች ወንዶች ጋር ያለሽን ግንኙነት አታቋርጪ። ይሄ ማለት ምን መሰለሽ? እሱ ብቻ ፈላጊሽ እንዳልሆነ፣ ሌሎች አፍቃሪዎች እንዳሉሽ፣ ሌሎች በጣም በዙሪያሽ ያንዣበቡ፣ ያሰፈሰፉ፣ ያኮበኮቡ ሰዎች እንዳሉ ይወቅልኝ፣ ይታወቅልኝ በይ ወይም ማስታወቂያ ስሪ ማለት ሳይሆን፣ ነገር ግን ከሌሎች ሰዎች ጋር ያለሽን ግንኙነት መስመር ባልሳተ መልኩ፣ ከገደብ ባላለፈ መልኩ ማቋረጥ የለብሽም። አንዳንድ ጊዜ ሀሳብሽን ዳይቨርት የሚያደርጉ ሰዎች በዙሪያሽ ሊኖሩ ይገባሉ። እነዛ ሰዎች ምናልባት ከእሱ በፊት የነበሩ ሊሆኑ ይችላሉ፣ ከእሱ በኋላ የመጡ ሊሆኑ ይችላሉ፣ እሱ በመጣበት ጊዜም አካባቢ የመጡ ሊሆኑ ይችላሉ። ግልጽ ባለመልኩ ሀሳባቸውን ባይነግሩሽም፣ ፍላጎታቸውን ባይነግሩሽም፣ ባያስረዱሽም፣ ግን ከምታዩ ነገር ከአዝማሚያው ሴንስ ማድረግ ትችያለሽ። ከነዛ ሰዎች ጋር ያለሽ ግንኙነት በአንዴ ቁርጥ አታድርጊ። ብዙ ሰዎች የሚጎዱበት ዋናው ነጥብ ይሄ ነው። አንድ ልጅ ጋር ይተዋወቃሉ በሆነ አጋጣሚ፣ ከዛ በኋላ ከሌሎች ወንዶች ጋር የነበራቸውን ግንኙነት በሙሉ ያቆማሉ፣ ተስፋቸውን በሙሉ እዛ ልጅ ላይ ያደርጋሉ። ዘንድ ቅድም ባልኳቸው ምክንያቶች እንግዲህ ወንድ ልጅ በተለያዩ ምክንያቶች ችላ ሊልሽ፣ ፍቅሩ ሊቀንስ፣ ሊተውሽ ምናምን ብዬሻለሁ አይደለ? ሌላ ሰው አግኝቶ ሊሆን ይችላል፣ በራሱ በስራ ጉዳይ ሊሆን ይችላል፣ በቤተሰብ ቅድም ባነሷቸው ምክንያቶች ሊተውሽ ወይም ሸርተት ሊል ይችላል። ያኔ ያ ሁላ ዋጋ የከፈልሽለት ልጅ ዞር ሲል፣ ያኔ ያ ሁላ ዋጋ የከፈልሽለት ፍቅር ገደል ሲገባ ስትመለከቺ ትሰበር ያለሽ፣ አወዳደቅሽ በጣም ይከፋ ይሆናል ማለት ነው። ስለዚህ በተቻለሽ መጠን አቴንሽንሽን ዳይቨርት ሊያደርጉ ከሚችሉ ሰዎች ጋር ግንኙነት አድርጊ። ግንኙነቱ ምን መምሰል አለበት? ቅድም ነግሬሻለሁ፣ ከልክ ያላለፈ፣ ከገደብ ያላለፈ፣ መስመር ያልሳተ ግንኙነት ይኑርሽ። አራተኛው ራስሽ ላይ አተኩሪ። ራስሽ ላይ ማተኮር ስትጀምር የመጀመሪያው በህይወትሽ ላይ የምትመለከችው ለውጥ በራስ መተማመንሽ ከፍ ይላል። በራስ መተማመንሽ በጣም ከፍ ይላል። በራስ መተማመኗ ከፍ ያለ ሴት ደግሞ የማይፈልጋት ወንድ የለም። እንደውም ወንዶች የሚወዱሽና የሚማረኩብሽ በዚያ ምክንያት መሆን ይጀምራል። በጥንካሬሽ፣ በራስ መተማመንሽ፣ በእነዚህ ምክንያቶች ወንዶች የበለጠ ይሳቡብሻል ማለት ነው። እና ወደ ህይወትሽ የመጣን አንድን ሰው እወዷሉ ወይም አፈቅሯሉ ከማለትሽ በፊት ራስሽን መጀመሪያ ልትወጂ ልታፈቅሪ ይገባል። ስለዚህ ሁልጊዜም ነገሮችን የምትመለከችበትን መንገድ ቀይሪ። ለዝንባሌዎችሽ ቅድሚያ ስጪ። የሚያስደስቱሽን ነገሮች ማድረግ አታቁሚ። ያለሱ ደስተኛ ህይወት መኖር እንደምትች በደንብ አሳዩ። ከጓደኞችሽ ጋር፣ ከቤተሰቦችሽ ጋር፣ ብቻ ከማንም ጋር የምትመኙን አይነት ጊዜ አሳልፊ። ከዚህ በተረፈ ማህበራዊ ሚዲያ ላይ የመቆዘም፣ የማዘን፣ የመከዳት አይነት ስሜት ያላቸውን ፕሮፋይሎች ምናምን ማድረግ አቁሚ። እንደዚህ ነገር በፍጹም በፍጹም አስፈላጊ አይደለም።
እንዶም ከቻልሽ በተቻለሽ መጠን ያሳለፍሻቸው መልካም ቀናት ደሳስ የሚሉ ቀናት ፖስትቻቸው እና ደግሞ ፎቶ ስትፖስትቺ ሁሉ ጊዜ ማወቅ ያለብሽ የሆነ ጥክስ ምናምን አታርጊ ከላይ ከታች ምናምን ያለሽበት ሁኔታ ይተወቅልኝ ይገልጽልኛል ምናምን ብለሽ የምታስቢውን አይነት ጥክሶች አትጠቀሚ እሱ በፍጹም አስፈላጊ አይደለም ከዚህ በተረፈ ከላይ ነገርኩሽን አራቱንም ፕሪንሲፕሎች ተገብሪ የትኛውንም ነገር ከልክ በላይ ማድረግ የለብሽም ምክንያቱም ዋና አላማሽ ልጁ ተመልሶ እንዲመጣ ወይም ደግሞ የቀደሙ ፍቅሩ ወደ ነበረበት እንዲመለስ ማድረግ እንጂ እሱ ማስቆጨት ወይ ደግሞ አንቺን በማጣቱ እንዲጸጸት አንቺን በማጣቱ ምናምን የሚያደርግ ነገር መፍጠር አይደለም ዋና አላማሽ ዋና አላማሽ የቀዘቀዘው ፍቅሩ ወደ ነበረበት እንዲመለስ ማድረግ ነው ስለዚህ ካሪያርኩሽን የትኞቹንም ፕሪንሲፕሎች ስትተገብሪ ከልክ በላይ መሆን የለበትም ምክንያቱም ሲበዛ ሁሉም ነገር ሊያሸሸው የሚችል ነገር ነው ይሄንን ልብ ማለት ይኖርብሻል።